እንደምን ዋላችሁ የድረገጻችን ተከታታዮች የለቱን ዋና ዋና ዜናዎች በድምጽ ይዘንላችሁ ቀርበናል ዜናዎቹን ብሩክ ተሾማ አዘጋጃቸው እኔ ፈረደሽታ እንደሚከተለው አቀርብላችኋለሁ አብራችሁን ቆዩ የኢትዮጵያን ሉዓላዊነትና የግዛት አንድነትን ለማስጠበቅ የህወት መስዋዕትነት ለከፈሉ ጀግና ወገኖች ምስጋና ልናቀርብ ይገባል ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አስቀስላስ የገለጹ ዓለም አቀፍ የኢትዮጵያ የተባበረ የዲያስፖራ ጥምረት የአንድ ሚሊዮን ዲያስፖራ የሀገር ቤት የጉዞ ጥሪንና የጥምረቱን ምስረታ አስመልክቶ ያዘጋጀው የበይነመረብ ውይይት ትናንት ተካሂዷል። ዲያስፖራው ወደ ሀገር ቤት የሚያደርገው ጉዞ የምስጋና ጉዞ መሆኑን አምባሳደር ታዬ ገልጸዋል። የኢትዮጵያ ሉዓላዊነትና የግዛት አንድነትን ለማስጠበቅ የህወት መስዋዕትነት ለከፈሉ ወገኖች ምስጋና ልናቀርብ ይገባል። ጀግኖችን ማበረታታትና ማድነቅ ያስፈልጋልን ብለዋል። የምንሄደው ተስፋና እውነት ወዳላት ኢትዮጵያና ሀቀኛ ወደ ሆነው የኢትዮጵያ ህዝብ ነው። ለዓለምም ኢትዮጵያ በችግር ጊዜ ጸንታ የምትቆምና የምትቀጥል ሀገር መሆኗን በተግባር እናሳያለን ብለዋል። ከፉክክር ይልቅ ትብብር፣ ከመገፋፋት ይልቅ መተባበር ያስፈልጋል ያሉት አምባሳደር ታዬ ከተባበርን እንድናለን፣ ከተከፋፈልን እንወድቃለን ብለዋል። ደጉ የኢትዮጵያ ህዝብ በሚታወቀው ተተናውና እንግዳ አቀባበሉ ዲያስፖራውን እንደሚያስተናግድ ያላቸውን ተስፋም ገልጸዋል። ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ኢትዮጵያኑ ሀገራቸውን ታደጓ ሲሉ አምባሳደር ታዬ ጥሪያቸውን ማቅረባቸውን የዘገበው ኢዚያ ነው። መልሶ ለማቋቋም የ5 ቢሊዮን ብር ተጨማሪ በጀት ተዘጋጀ። በጦርነትና በግጭት ጉዳት ለደረሰባቸው ዜጎች መልሶ ማቋቋሚያ የሚውል የ5 ቢሊዮን ብር ተጨማሪ በጀት መዘጋጀቱን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። በገንዘብ ሚኒስቴር የሚመራው የመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ ታህሳስ 15 2014 ዓ.ም የመጀመሪያውን ውይይት አድርጓል። በዚህ ወቅት አቶ አህመድ እንደገለጹት በገንዘብ ሚኒስቴር የተዘጋጀው የ5 ቢሊዮን ብር ተጨማሪ በጀት ለሚኒስትሮች ምክር ቤት ቀርቧል። ተጨማሪውን በጀት የህዝብ ተወካዮች ምክር ቤት እንዳጸደቀው በቀጥታ ወደ ስራ ይገባል። መንግስት ከሚመደበው መነሻ በጀት በተጨማሪም ከልማት አጋሮች በተለይም ከዓለም ባንክ ለመልሶ ማቋቋሙ ከፍተኛ የገንዘብ ድጋፍ እንደሚጠበቅም ገልጸዋል። ሚኒስትሩ የመልሶ ማቋቋም መርሃ ግብሩ በመንግስት የሚመራ የተቀናጀ በየደረጃው በፕሮግራም ተግባራዊ የሚደረግ ተጠያቂነት ያለውና ዘላቂ መፍትሄ ለማምጣት የሚተጋ መሆኑን አስረድተዋል። በጦርነቱና በግጭቱ የደረሰውን ጉዳት ለማወቅና በገንዘብ ለመተመን የሚያስችል የዳሰሳ ጥናት ለማድረግ የሚያስችል የመነሻ ሐሳብ በገንዘብ ሚኒስቴር ተዘጋጅቶ ለመልሶ ማቋቋም ሴክሬታሪያት ስራ አስፈጻሚ ኮሚቴ አባላት የቀረበ መሆኑ ተገልጿል። የኮሚቴ አባላትም የመልሶ ማቋቋም መርሃ ግብሩ ከሰሜኑ የሀገሪቱ ክፍሎች በተጨማሪ በሌሎች ክልሎች በግጭት የተፈናቀሉትንም እንዲያካትት፣ የሀብት አሰባሰብ ድግግሞሽ እንዲወገድና በአንድ ቋት እንዲሰባሰብ፣ ክልሎች ንቁ ተሳትፎ የሚያደርጉ ምቹ ሁኔታ እንዲመቻች፣ ከሌሎች መሰል ብሔራዊ ኮሚቴዎች ጋር በቅንጅት እንዲሰራ፣ የግሉን ዘርፍና ዲያስፖራውን እንዲያሳትፍ አስተያየት ሰጥተዋል። በውይይቱ የመልሶ ማቋቋም ሴክሬታሪያቱ ስራ አስፈጻሚ ኮሚቴ አባላት የሆኑት የትምህርት፣ የጤና፣ የፕላንና የልማት፣ የውሃና ኢነርጂ፣ የኢንዱስትሪ፣ የሴቶችና ማህበራዊ ጉዳይ፣ የስራና ክህሎት፣ የከተማና መሰረተ ልማት ሚኒስትሮችና ሌሎች ጉዳዩ የሚመለከታቸው የፌዴራል መስሪያ ቤት አመራሮች መገኘታቸውን ከሚኒስትሩ የተገኘው መረጃ ያመለክታል። ኢትዮጵያውያንና ትውልደ ኢትዮጵያውያን የጥምቀት በዓልን በታሪካዊቷ ጎንደር ከተማ እንዲያከብሩ ጥሪ ቀረበ። 1 ሚሊዮን ኢትዮጵያውያን ወደ ሀገር ቤት እንዲገቡ የተደረገውን ሀገራዊ ጥሪ ተከትሎ ወደ ኢትዮጵያ የሚገቡ ዲያስፖራዎችና በተለያዩ የሀገሪቱ አካባቢዎች የሚገኙ ኢትዮጵያውያን የጥምቀት በዓልን በጎንደር እንዲያከብሩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማዕከላዊና የምዕራብ ጎንደር ዞኖች ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዮሐንስ እንዲሁም የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዘውዱ ማለደ ጥሪ አቅርበዋል። ሊቀ ጳጳስ ብፁዕ አቡነ ዮሐንስ በጎንደር ከተማ የጥምቀትን በዓልን ለማክበር ሁሉም ከውጭ የሚገቡም ሆነ በሀገር ውስጥ የሚገኙ ኢትዮጵያውያን እንዲታደሙ ቤተ ክርስቲያኗ ጥሪ ማቅረቧን አስረድተዋል። ብፁዕ አቡነ ዮሐንስ የተጎዱ ወገኖችን መደገፍ እንደሚገባም መልእክት አስተላልፈዋል። የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዘውዱ ማለደ በጥምቀት በዓል ልዩ ልዩ ዝግጅቶች የተካተቱበት የበዓል ሳምንት እንደሚካሄድ ተናግረዋል። በጥምቀት በዓል የአጼ ቴዎድሮስ ቁንዳላ ወይም ሹሩባ በክብር ወደ ጎንደር የሚገባ መሆኑን ከንቲባው ገልጸው ይህን ታሪካዊ ሁነት ሁሉም ኢትዮጵያውያን ጎንደር በመገኘት መታደም እንደሚገባቸው ጠቁመዋል። ዘገባው የቃል ኪዳን ኃይሌ ነው። ወደ ሀገር ቤት የሚጓዙ የዲያስፖራ አባላትን የሚያስተናግድ ድረገጽ ይፋ ተደረገ። በታላቁ ጉዞ ወደ ሀገር ቤት ጥሪ መሰረት ወደ ኢትዮጵያ የሚጓዙ የዲያስፖራ አባላትን የሚያስተናግድ ድረገጽ ይፋ መሆኑን የዲያስፖራ ኤጀንሲ አስታውቋል። 1 ሚሊዮን የኢትዮጵያ ዲያስፖራ አባላት ወደ ሀገር ቤት እንዲመጡ የቀረበውን ሀገራዊ ጥሪ ተከትሎ በርካታ የዲያስፖራ አባላት ወደ ኢትዮጵያ እየገቡ መሆኑ ይታወቃል።
በዚሁ መሰረትም ጉዳዩን እንዲያስተባብር በሀገር አቀፍ ደረጃ የተቋቋመው ኮሚቴ ሴክሬታሪያትና አስተባባሪ የሆነው የኢትዮጵያ ዲያስፖራ ኤጀንሲ የዲያስፖራውን የቆይታ ጊዜ የተቀናጀ ቃልጣፋና ውጤታማ ለማድረግ የሚያግዝ እንዲሁም ለዲያስፖራው ሁለገብ መረጃ የሚያቀርብና የዲያስፖራ አባላትን መረጃዎች ለማሰባሰብና ለማደራጀት የሚያስችል ወጥ የሆነ የኦንላይን የመረጃ ድረገጽ ይፋ አድርጓል። የድረገጹ አድራሻም www.greatethiopiahomecoming.org ነው። የዲያስፖራ አባላት በድረገጹ ሬጅስተር በሚለው ታብ በመግባት በሚያገኙት ፎርም እንዲመዘገቡ እየጠየቅን ከድረገጹ መረጃዎች ማየትና ያሏቸውን ጥያቄዎች በመጻፍ ቀጥተኛ ምላሽ ማግኘት የሚችሉ መሆኑን እንገልጻለን ሲል ኤጀንሲው በማህበራዊ ትስስር ገጹ አሳውቋል። አሜሪካ ኢትዮጵያን ከአጓ ተጠቃሚነት ያስወጣችበትን ውሳኔ ለታጤ ነው እንደሚገባ ኢትዮጵያ መለከተች። አሜሪካ ኢትዮጵያን ከአጓ ተጠቃሚነት ያስወጣችበትን ውሳኔ አጥብቃ ለታጤ ነው እንደሚገባ ኢትዮጵያ መልክታለች። የንግድና ቀጠናዊ ትስስር ሚኒስቴር አሜሪካ ኢትዮጵያን ከአጓ የንግድ ስርዓት ያስወጣችበትን ውሳኔ በተመለከተ መግለጫ አውጥቷል። የአፍሪካ ሀገራትን በንግድና ስራ ድል ተጠቃሚ ከመያደርገው የአጓ ንግድ ስርዓት አሜሪካ ኢትዮጵያን ማስወጣቷ የኢትዮጵያን መንግስት እንዳሳዘነው ነው መግለጫ መለከተው። የኢትዮጵያ መንግስት ሰላምና መረጋጋትን፣ ፖለቲካዊ መግባባትና ኢኮኖሚያዊ እድገትን ሊያመጡ የሚችሉ ስራዎችን ባለፉት 3 አመታት ማከናወኑን ያመለከተው መግለጫው በተለይ ደግሞ የሁለቱን ሀገራት ረጅም ጊዜ የቆየ ግንኙነት ያማከለ የለውጥ ስራዎች መከናወኑን ማንስቷል። ከአሜሪካ ልዩ ልዩ ተቋማት ጋር ደግሞ የሁለትዮሽ ተጠቃሚነትን በሚያረጋግጥ መልኩ ግንኙነቱን ለማጠንከር እየሰራ መሆኑን ያብራራው መግለጫው ይሁን እንጂ ኢትዮጵያን ከአጓ ማስወጣት በአጓ የስራ ድል የተፈጠረላቸውን በመቶ ሺዎች የሚቆጠሩ ኢትዮጵያውያንን የሚጎዳ ተግባር ከመሆን ባለፈ በእነሱ ስር ተጠቃሚ የሆኑ ዜጎችንም ኑሮ የሚያመሳቅል መሆኑን አስታውቋል። በዚህም አሜሪካ ኢትዮጵያን ከአጓ ተጠቃሚነት ያስወጣችበትን ውሳኔ አጥብቃ ለታጤ ነው እንደሚገባ ጠይቋል። በአፋር ክልል አሸባሪው በህዋት ቡድን ወረራ ሳቢያ ለተፈናቀሉ ወገኖች 17 ሚሊዮን ብር የሚገመት ምግብና አልባሳት ድጋፍ ተደረገ። በውጭና ሀገር ውስጥ የሚኖሩ ኢትዮጵያውያንና ተቋማት አሸባሪው የህዋት ቡድን በአፋር ክልል በፈጸመው ወረራ ለተፈናቀሉ ወገኖች ከ17 ሚሊዮን ብር በላይ የሚገመት የምግብና አልባሳት ድጋፍ ተደርጓል። ድጋፍ ካደረጉት መካከል ኢሳት ቴሌቪዥን በአሜሪካ ሎስ አንጀለስ ከሚገኙ ኢትዮጵያውያን ከ10 ሚሊዮን ብር በላይ የሚገመቱ የተለያዩ ቁሳቁሶችን በማሰባሰብ ለክልሉ ያስረከበው ከፍተኛው ነው። በረከከቡ ሰነ ስርዓት ወቅት ጋዜጠኛ መታሰቢያ ቀጸላ እንደገለጸችው በአፋር ክልል በሽብር ቡድኑ ጥቃት የተፈናቀሉ ወገኖችን ችግር ታሳቢ በማድረግ ነው ድጋፉ የተመቻቸው። ከድጋፉ ውስጥ የዳቦ ዱቄት፣ ሩዝ፣ የህፃናት አልሚ ምግብና ዘይት እንደሚገኝበት ጠቅሳ በቀጣይም ተጎጂዎችን በዘላቂነት እስኪቋቋሙ ድረስ እንደሚቀጥል አስታውቃለች። ከዚህም ሌላ ባንጎላ የኢትዮጵያ ኮሚኒቲ አባላት በአሸባሪ ወረራ ለተጎዱ የህብረተሰብ ክፍሎች ወገናዊ አጋርነታቸውን ለመግለጽ ከግማሽ ሚሊዮን ብር በላይ የሚገመት የተለያዩ የምግብ እህል ድጋፍ ማድረጋቸውን የገለጹት ደግሞ ድጋፉን ያስረከቡት የኮሚኒቲው ተወካይ አቶ አወል መኤ ናቸው። ድጋፉን የተረከቡት የአፋር ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ኃላፊ የሆኑት አቶ መሐመድ ሁሴን እንደተናገሩት የሽብር ቡድኑ ዜጎችን በማፈናቀልና መሰረተ ልማቶችን በማውደም ሰብአዊና ኢኮኖሚያዊ ጉዳት አድርሷል። በዚህም በክልሉ የተለያዩ ወረዳዎች ከ1.3 ሚሊዮን በላይ የህብረተሰብ ክፍሎች ለችግር መጋለጣቸውን አስረድቷል። ለዛሬው ያዘጋጀንላችሁ ዋና ዋና ዜናዎች ያዳመጣችኋቸውን ይመስሉ ነበር። ጤና ይስጥልን።